سلام يتكبراتشو بيتسابوچي بزاري فيديو لي بزوچاچو بطيقاچوني مسرات سلا 72 ساعات ورغزنا مكلاكيا مدهانيت وينم كينين تقام حسابوچن نيالن بواننينت ماوق يالوباچوننا ماوق ميگباچون تقام حسابوچ متام قلالنا گلص بهونه منگد يمنا يهونال بتلي بزوچاچو لي يتفطرو يالونا ميفطرو طياقوچن اياايزن بتبرارا ملكو يمنملسو يهونال ከተታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ ሆናችሁ ሰዎች እኔ ዶክተር ዳኒ ባላለሁ የስራምሮና የስራ አጥቶ ኤክስፐርት ነኝ ቻናሌን ሰብስክራይብ ማድረጋችሁን ከጎን ያለችሁን የደውል ምልክት አንድ የመጫናችሁን አትዘንጉ የመጀመሪያው ማወቅ ካሉባችሁ ጠቃሚ ሐሳቦች መካከል መቼ ነው የ72 ሰዓቱን የርግዝና መከላከያ አንድ ሴት ልጅ መውሰድ ያለባት አንድ ሴት ልጅ የ72 ሰዓቱን የርግዝና መከላከያ መድኃኒት በሁለት ምክንያት ልትወስደው ትችላለች እነዚህ ሁለቱ ዋነኛ ምክንያቶች ናቸው የመጀመሪያው ለምሳሌ አንድ ሴት ልጅ የረጅም ጊዜ ርግዝና መከላከያ እየተጠቀመች ድንገት ብትረሳው ሳትጠቀም ብትቀር በዛ አጋጣሚ ላይ ከባለቤቷ ጋር ግንኙነት ብታደርግ ያለ መከላከያ በዛ ሰዓት ላይ ይሄኛው የ72 ሰዓቱን ርግዝና መከላከያ ልትጠቀም ትችላለች እንበልና ለምሳሌ ሴት ልጅ ለ28 ቀን ሚወሰደውን የርግዝና መከላከያ ከሆነ እየተጠቀመች ነበረችው በመሐል ሳትጠቀም 4 ቀን 5 ቀን ብትቆይና ብታቋርጠው ሌላው ደግሞ በትክክል ማትጠቀመው ከነበረ በተዛባ መልኩ ምትጠቀመው ከነበረ የርግዝና መከላከያ በመሐል ላይ ከባለቤቷ ጋር ያለ መከላከያ ግንኙነት ብታደርግ ልታረግዝ ትችላለች እርግዝና መከላከያውን የ28 ቀኑን በትክክል እየተጠቀመች ስላልሆነ በዚህ ሰዓት ላይ 72 ሰዓቱን እርግዝና መከላከያ ልትጠቀም ትችላለች ሁለተኛው ደግሞ ምንም አይነት እርግዝና መከላከያ ማትጠቀም በክኒን መልክ ለምሳሌ ቀድም እንዳወራሁት በ28 ቀን ይወሰዳል ክንድ ላይ በመቀበር ይሰጣል ሌሎችም አይነት እርግዝና መከላከያዎች አሉ የረጅም ጊዜ ብለን እንጠራቸው ማለት ነው እነሱን ማትጠቀም ሴት ልጅ ከባለቤቷ ጋር ድንገት ግንኙነት ብታደርግ ያለ መከላከያ በዚህ አጋጣሚ ላይ ይሄኛውን የ72 ሰዓቱን እርግዝና መከላከያ ልትጠቀም ትችላለች ከነዚህ ሁለት ሐሳቦች ምትረዱት የ72 ሰዓቱ እርግዝና መከላከያ የረጅም ጊዜ እርግዝና መከላከያ መንገድ አይደለም ይሄ ድንገተኛ ለሆነ ሌሎች አማራጮች ሳይኖራችሁ ሲቀር እርግዝናው እንዳይፈጠር ስትፈልጉና አጣብቂኝ ሁኔታው ስትገቡ ብቻ የምትጠቀሙት የእርግዝና መከላከያ ነው በየጊዜው የሚወሰድ አይደለም ድንገተኛ በሆነ ጊዜ ብቻ የሚወሰድ የእርግዝና መከላከያ መሆኑን ነው ምትረዱት የ72 ሰዓቱን እርግዝና መከላከያ ለረጅም ጊዜ አዘውትሮ መጠቀም ራስዎን ይቻለ ጉዳቶች አሉ ከነዚህ ጉዳቶች መካከል የመጀመሪያው አንድ ሴት ልጅ ከባለቤቷ ጋር አዘውትራ ግንኙነት ያደረገች ይሄን የ72 ሰዓቱን እርግዝና መከላከያ እንደ ረጅም ጊዜ የእርግዝና መከላከያ መንገድ ከወሰደችው እቺ ሴት ለድንገተኛ እርግዝና የመጋለጥ እድሏ ከፍተኛ ነው ምክንያቱም ይሄ እርግዝና መከላከያ 72 ሰዓቱ በጣም አዘውትራችሁ በተጠቀማችሁት ቁጥር እርግዝናን የመከላከል አቅሙ እየቀነሰ ነው የሚሄደው በሰውነታችሁ ላይ በጣም አዘውትራችሁ በተጠቀማችሁት ቁጥር እርግዝናን የመከላከል አቅሙ እየቀነሰ ነው የሚሄደው ምክንያቱም ይሄኛው እርግዝና መከላከያ ረጅም ጊዜ የሚሆን እርግዝና መከላከያ መንገድም መፍትሄም አይደለም ሁለተኛው ሌሎች ራስዎን የቻሉ የጎንዮሽ ጉዳቶች አሉት በኋላ ላይ የምንጠቅሰው ይሆናል አንድ ሴት ልጅ ይሄን እርግዝና መከላከያ የ72 ሰዓቱን መቼ በተጠቀመው ነው ውጤታማ የሚሆነው የ72 ሰዓቱ እርግዝና መከላከያ ውጤታማ የሚሆነው አንድ ሴት ልጅ ያለ መከላከያ ግንኙነት ባደረገች በ3 ቀን ውስጥ ይሄን እርግዝና መከላከያ ብትወስድ እርግዝና እንዳይፈጠር የማድረግ ስራን ይሰራል በተለይ ግን ቶሎ በወሰዳችሁ ቁጥር እርግዝናን የመከላከል አቅሙ ከፍተኛ ነው ለምሳሌ አንድ ሴት ልጅ ከባለቤቷ ጋር ግንኙነት ካደረገች በኋላ በቀጣይ ቀን ማታ ላይ ግንኙነት ከባለቤቷ ጋር አድርጋ ጧት ላይ ይሄን እርግዝና መከላከያ ብትወስድ የእርግዝና መከላከያ እርግዝና እንዳይፈጠር የማድረግ እድሉ ከፍተኛ ነው የሚሆነው እንዳጠቃላይ ግን ግንኙነት ካደረገች በኋላ በ3 ቀን ውስጥ የእርግዝና መከላከያ መውሰድ ትችላለች ብትችል ቶሎ ብትወስድ መልካም ነው እርግዝና እንዳይፈጠር የማድረግ እድሉ ከፍ እንዲል ሌላኛው በደንብ ልታሰምሩበትና ለተጠነቀቁት የሚገባው ሐሳብ የ72 ሰዓቱ እርግዝና መከላከያ አንድ ሴት ልጅ ላይ እርግዝና ከተፈጠረ በኋላ ምንም አይነት ለውጥ መፍጠር አይችልም አንድ ሴት ልጅ እርግዝና ውስጧ ላይ ከተፈጠረ በኋላ ይሄን የ72 ሰዓቱን እርግዝና መከላከያ ብትወስድ ይሄ እርግዝና እንዲቋረጥ ወይም ደግሞ እርግዝናው እንዳይፈጠር ማድረግ የሚችልበት ምንም አይነት መንገድ የለም ይሄ ትክክል አይደለም በእንዲያነት መንገድ ለተጠቀመው አይገባም የ72 ሰዓቱን እርግዝና መከላከያ ይሄን ያልኩበትን ምክንያት በኋላ ላይ 72 ሰዓቱን እርግዝና መከላከያ እንዴት እንደሚሰራ ሳስረዳችሁ ይገባችኋል
ሌላኛው የተለመዱ ከዚህ እርግዝና መከላከያ ጋር ተያይዞ ያሉ የጎንዮሽ ጉዳቶችን እንይ። እነዚህ የጎንዮሽ ጉዳቶች የተለመዱ ናቸው። ያን ያክል የተጋነነ የሚባሉ አይደሉም። ማንኛውም ሴት ይህን እርግዝና መከላከያ ስትወስድ የ72 ሰዓቱን ስትወስድ ሊፈጠርባት የሚችልና በራሱ ጊዜ የሚፈታ ነው። የመጀመሪያው የደም መፍሰስ። ይሄ ደም መፍሰስ አንድ ሴት ልጅ ይሄን እርግዝና መከላከያ 72 ሰዓቱን ከተጠቀመች በኋላ በተወሰነ ቀናት ልዩነት ውስጥ ለምሳሌ ዛሬ ተጠቅማ ከአንድ ቀን ከሁለት ቀን ከሶስት ቀን በኋላ ደም መፍሰስ ሊጀምራት ይችላል። ድንገተኛ የሆነ ከማህፀን የሚወጣ የደም መፍሰስ ሊያጋጥማት ይችላል። ይሄ ደም መፍሰስ ከአንድ ወር እስከ ሁለት ወር ሊቀጥል ይችላል። አንዳንድ ሴቶች ላይ 4 ቀን 5 ቀን ቆይቶ ሊተው ይችላል። አንዳንድ ሴቶች ላይ እስከ አንድ ወር እስከ ሁለት ወር ሊቆይ ይችላል። አንዳንድ ሴቶች ላይ ደግሞ ምንም አይነት የደም መፍሰስ ሊያጋጥማቸው ይችላል። ይህን እርግዝና መከላከያ ከወሰዳችሁ በኋላ የሚፈጠረው የደም መፍሰስ ከማህፀን የሚወጣው የደም መፍሰስ ብዙ ጊዜ የተለመደና በራሱ ጊዜ የሚፈታ ነው። ሁለተኛው አንድ ሴት ልጅ 72 ሰዓቱን እርግዝና መከላከያ ኪኒን ከወሰደች በኋላ ቀጣይ የሚመጣ ወር አበባዋ ሊዛባ ይችላል። ለምሳሌ ቀጣይ የሚመጣ ወር አበባዋ በ28 ወይ በ26 ከሆነ አሁን ይህን እርግዝና መከላከያ ከወሰደች በኋላ ግን አንድ ሳምንት ሁለት ሳምንት ቆይቶ ወር አበባው ሊመጣ ይችላል፣ ሊዛባ ይችላል። ይሄኛው አሁንም በራሱ ጊዜ ሊስተካከል የሚችል ከእርግዝና መከላከያ መድኃኒት ጋር ተያይዞ የተፈጠረ ምልክት ወይም ደግሞ የጎንዮሽ ጉዳት ነው። በአጠቃላይ እነዚህ ሁለቱ የተለመዱ ናቸው። ነገር ግን አንድ ሴት ልጅ ይህን እርግዝና መከላከያ ከወሰደች በኋላ የደም መፍሰሱ ከሁለት ወር በላይ ከቆየ ሕክምና ባለሙያዎችን ማናገር እጅግ በጣም አስፈላጊ ነው። አንድ ሴት ልጅ ይህን እርግዝና መከላከያ ከወሰደች በኋላ እርግዝና መከላከያው መስራቱን አለመስራቱን እንዴት ማወቅ ትችላለች? ይህን ማወቅ የምትችልበት አንድ መንገድ አለ። ይሄ መንገድ ምንድን ነው? አንድ ሴት ልጅ እርግዝና መከላከያውን ከወሰደች በኋላ ሁለት ሳምንት ቆይታ ከሁለት ሳምንት በኋላ ምርመራ ማድረግ ትችላለች። ከሁለት ሳምንት በኋላ ምርመራ ስታደርግ እርግዝና ውጤቱ ኔጌቲቭ ከሆነ እች ሴት ልጅ እርግዝና እንዳልተፈጠረ ማረጋገጥ ትችላለች። ሌላው ግን ይህን እርግዝና መከላከያ ከወሰዳችሁ በኋላ ከሁለት ሳምንት በፊት ምርመራ አድርጋችሁ ኔጌቲቭ ቢሆን ይሄኛው 100% አያረጋግጥላችሁም። እርግጠኛ ለመሆን ሁለት ሳምንት መጠበቅ፣ ከዛ በኋላ ምርመራ ማድረግ አስፈላጊ ነው። ያልተለመዱ ከዚህ እርግዝና መከላከያ መድኃኒት ጋር ተያይዞ ያልተለመዱ ምልክቶች፣ ጎንዮሽ ጉዳቶች ምንድን ናቸው? አንደኛ የሆድ መነፋት፣ ሁለተኛ የሙድ መዛባት፣ ቶሎ ቶሎ መነጫነጭ፣ ደስታ ማጣት፣ እንዲህ አይነት ባህሪያትን ማየት፣ ሶስተኛ የራስ ምታት፣ አራተኛ ሆድ አካባቢ ላይ የሚኖር የህመም ስሜት፣ አምስተኛ ጡት አካባቢ ላይ መወጠር። እነዚህ ብዙ ጊዜ ያልተለመዱ ናቸው። ብዙ ጊዜ ያልተለመዱ ናቸው ማለት አብዛኛው ሴቶች ላይ ላይታዩ ይችላል። የተወሰኑ ሴቶች እነዚህ ምልክቶች ይህን እርግዝና መከላከያ መድኃኒት ከወሰዱ በኋላ ከአንድ ቀን ከሁለት ቀን ከሶስት ቀን በኋላ በሰውነታቸው ላይ ሊያዩ ይችላሉ። እዚህ እርግዝና መከላከያ መድኃኒት ጋር ተያይዞ ሊፈጠሩ የሚችሉ እጅግ አስቸጋሪ ብለን የምንጠራቸው የጎንዮሽ ጉዳቶች ምንድን ናቸው? አንድ ሴት ልጅ ይህን እርግዝና መከላከያ ድንገተኛ ለሆነ ጊዜ ከመጠቀም አልፋ በየጊዜ ዘውትራ የምትጠቀም ከሆነ እጅግ በጣም ራሱን የቻሉ የጎንዮሽ ጉዳቶች አሉ። በዛሬ ቪዲዮ ላይ ወደ 5 የሚጠጉ ከባድ የሆኑ የጎንዮሽ ጉዳቶችን እናያለን። የመጀመሪያው የዘለቀ ወይም ደግሞ ለረጅም ጊዜ የሚቆይ የወር አበባ መዛባትን ሊያስከትል ይችላል። ከዚህ ወር አበባ መዛባት ጋር ተያይዞ የሚከተሉት ሁለት ነገሮች ሊፈጠሩ ይችላሉ። አንደኛ በቀላሉ ማርገዝ ልትቸገር ትችላለች፣ ጤናማ የሆነ የእንቁላል ምርት በሰውነቷ ላይ ስለማይኖር። ሁለተኛ ደግሞ የእንቁላል ምርቱ ስለሚዛባ እርግዝና ባልፈለገችው ሰዓት ሊፈጠር ይችላል። በዋነኝነት የተለመደው ግን ማርገዝ ሊከብዳችሁ ይችላል። ጤናማ የሆነ የእንቁላል ምርት እንቁላሊጤ ላይ እንዳይኖር ተጽዕኖ በመፍጠር ይሄ 72 ሰዓት እርግዝና መከላከያ ለረጅም ጊዜ ሲወሰድ። ሁለተኛ የሆርሞን መዛባትን ሊያስከትል ይችላል። ከዚህ ሆርሞን መዛባት ጋር ተያይዞ የሚከተሉት ችግሮች ሊፈጠሩ ይችላሉ። የክብደት መጨመር፣ የክብደት መቀነስ፣ ከባለቤታችሁ ጋር ግንኙነት የማድረግ ፍላጎት አለመኖር፣ በጣም ሙድ መዛባት፣ ቶሎ ቶሎ መበሳጨት፣ ቶሎ ቶሎ መናደድ፣ ራስ ምታትና ሌሎችንም ሊያስከትል ይችላል። ሌላኛው ከፍተኛ የሆነ የደም ግፊትን በሰውነታችሁ ላይ ሊያስከትል ይችላል። አራተኛ በቀላሉ ለደም መርጋት ችግር እንድትጋለጡ ሁኔታዎችን ሊያመቻች ይችላል።
አምስተኛ ልብ ላይ ለሚፈጠሩ የጤና ችግሮች ሊያጋልጣችሁ ይችላል ስትሮክን ጨምሮ ማለት ነው። እንርግዝና መከላከያ በጭራሽ መውሰድ የሌለባቸው ሁለት ሴቶች አሉ። በተለይ ሁለተኛዋ ህክምና ባለሙያዎችን ሳታናገር እንርግዝና መከላከያ መውሰድ የለባትም። አንደኛ እርጉዝ ሴት። እርጉዝ ሴት እንርግዝና መከላከያ በጭራሽ መውሰድ የለባትም። እርግዝናው እንዲቋረጥ አያደርግም። ሁለተኛው ምክንያቱ አልታወቀ ከማህፀን አካባቢ ላይ የደም መፍሰስ የሚያስቸግራት ሴት። ከማህፀን አካባቢ ላይ ምክንያቱ አልታወቀ ህክምና ሄዳ ምክንያቱ ምን እንደሆነ ያልታወቀ የደም መፍሰስ ከማህፀን አካባቢ ላይ ካለ እቺ ሴት ይሄን የ72 ሰዓቱን እርግዝና መከላከያ መውሰድ የለባትም። ምክንያቱም ቅድም እንዳወራውላችሁ የ72 ሰዓቱ እርግዝና መከላከያ ከሚያስከትላቸው ጎንዮሽ ጉዳቶች መካከል ከማህፀን አካባቢ ላይ ደም መፍሰስ ነው ብያችኋለሁ። ይሄን ነገር እጅግ በጣም የከረረ ወይም ደግሞ በኃይለኛ ይሄ የደም መፍሰስ እንዲኖር በማድረግ ሌሎች ችግሮችን ሊያስከትል ስለሚችል ነው። ሌላኛው ጥያቄ ይሄ እርግዝና መከላከያ 100% እርግዝናን ይከላከላል ወይ ስንል፣ ይሄ እርግዝና መከላከያ 100% እርግዝና እንዳይፈጠር አያደርግም። አንድ ሴት ልጅ ይሄን እርግዝና መከላከያ ተጠቅማ እንኳን እርግዝና የሚፈጠርባቸው ሁኔታዎችም አሉ። ይሄ እርግዝና መከላከያ እንዴት ነው የሚሰራው? ይሄ እርግዝና መከላከያ የሚሰራው በሚከተለው መንገድ ነው። ይሄ እርግዝና መከላከያ የሚሰራበት መንገድ የሴቷ ሰውነት ክፍል እንቁላሊት ብለን የምንጠራው እንቁላልን እንዳያመነጭ ወይም ደግሞ እንቁላል ከእንቁላሊት እንዳይወጣ በማድረግ እዛ አካባቢ ያለውን የእንቁላል ምርት ለጊዜው በመገደብ የወንዱ የዘር ፈሳሽ ሰውነቷ ላይ ከገባ በኋላ ይሄ የወንዱ የዘር ፈሳሽ እስኪሞት ድረስ እንቁላል እንዳይመረት በማድረግ እንቁላልና የወንዱ የዘር ፈሳሽ እንዳይገናኙ በማድረግ ነው እርግዝና እንዳይፈጠር የሚያደርገው። ከዚህ በፊት እንደነገርኳችሁ የወንዱ የዘር ፈሳሽ ሴቷ ውስጥ እስከ 5 ቀን ሊቆይ ይችላል። ከዛ በላይ ግን አይቆይም። በአጠቃላይ ግን ይህን 72 ሰዓቱን እርግዝና መከላከያ አስገዳጅ በሆነ ጊዜ ብቻ ብትጠቀሙት መልካም ነው። ከዛ ውጭ ይሄ በየጊዜ የምትጠቀሙት እጅግ ጤናማ ብለን የምንጠራው እርግዝና መከላከያ መንገድ አይደለም። ራሱን የቻለ ጎንዮሽ ጉዳቶች ስላሉት በዛሬ ቪዲዮ ለጠቃሚ ሀሳቦችና ምክሮች እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ይህን ቪዲዮ ለሌሎች እህቶችም ሼር ማድረጋችሁን አትርሱ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ። ባይ።